ህግጋተ ስልጣን ህግ 13 የሌሎችን እርዳታ ስትጠይቅ ፍላጎታቸውን መሰረት አድርግ ለነሱ ምህረትና አርካታ ግን ቦታ አትስጥ። ቢያኔ የወዳጅህን ድጋፍ በፈለገ ጊዜ አንተ ሲቀደም ስላደረክ ለትርዳታ ወይም መልካምነት አትጨነቅ ምክንያቱም እሱ አንተን ችላ የሚልበት መንገድ ያገኛልና ከዚህ ልክ ከሱ ጋር በሚኖርህ ወዳጅነትና አንተ በመታቀርበው ጥያቄ እሱ የሚያተርፍበት መንገድ ፈልገ አግኝ ጥያቄህንም በዚህ ጥያቄ ዙሪያ አተኩር እሱም ለራሱ የሚያገኘውን ጥቅም ባወቀ ጊዜ ለጥያቄ በደስታ ምላሽ ይሰጣልና ህጉ ሲተገበር በ14ኛው መቶ ክፍለ ዘመን መጀመሪያ ካስትሩ ሲሲድ ካስትራኒካ የተባለ ወጣት ከተራ ወታደርነት ተነስቶ በኢጣሊያ የምትገኘውን የታላቋ ሉካ ከተማን ገዢ ለመሆን በቃ። ለሱ ወደ ስልጣን መውጣት በከተማዋ እጅግ ተጽዕኖ ፈጣሪና ሃያል የሚባለው የፓጊዮስ ቤተሰብ ሚናው የበዛ ነበር። በክህደትና በደም መፋሰስ ነገር ግን ለስልጣን ከበቃ በኋላ እሱ እንደዘነጋቸው ነበር ያሰቡት። የበዛ የወደፊት የስኬት ሐሳብ ርካታውን ጋርዶበት ነበር። እንደ ጎርጎሮሳውያኑ የዘመን አቆጣጠር በ1325 ከሌላዋ ተቀናቃኝ ከተማ ፍሎረንስ ጋር ካስትሩ ሲሲድ ለመዋጋት በሄደበት ጊዜ በጥባጩና እጅግ የበዛ ህልም ያለው ልዑል ከስልጣን ለማስወገድ የፓጊዮስ ቤተሰብ ከሌሎች የመሳፍንት ቤተሰቦች ጋር በመሆን ሴራ ተነሰሱ። ሴረኞቹ ሁከት ከፈጠሩ በኋላ ካስትሩ ሲሲድ ከተማዋን እንዲያስተዳድር ትቶት የሄደውን ገዢ ገደሉት። በከተማዋም አመፅ አገረሸም። የካስትሩ ሲሲድ ደጋፊዎችና የፓጊዮስ ደጋፊዎች ለጦርነትም ተዘጋጁ። ውጥረቱ እጅግ በጦዘበት ቅጽበትም ስቲፋኖ ዲ ፓጊዮ በቤተሰቡ ጣልቃ በመግባት ሁለቱንም ወገኖች የጦር መሳሪያቸውን እንዲፈቱ አደረገም። ሰላማዊ ስቲፋኖ በሴራ ውስጥ አልነበረበትም። ለቤተሰቡም በደም ፋሰስ ውስጥ መሳተፍ ምንም ዋጋ እንደሌለው ነግሯቸው ነበር። አሁን በቤተሰቡ ስም ማማለድ እንዳለበትና ካስትሩ ሲሲድንም በማሳመን የቤተሰቡን አቤቱታ በማሰማት ፍላጎታቸውን እንዲያሟላ ጥረት ማድረግ እንዳለበት አስታወቁት። ስቲፋኖ ከቤተሰቡ አንጋፋውና ከጎሳውም ብልህ የሚባል ነበር። እናም የሱ ቤተሰብ በሱ የዲፕሎማሲ ጥረት ላይ እምነት ጣሉ። ሲቀድም ይመኩበት የነበረውን የጦር መሳሪያቸውን በመተው ያመጽ ወሬ ካስትሩ ሲሲድ ጆሮ በደረሰ ጊዜም እሱ በታላቅ ሩጫ ነበር ወደ ሉካ የተመለሰው። ይሁንና እሱ ወደ ከተማው በተመለሰ ጊዜ ውጊያው ቆሞ ነበር። በስቲፋኖ አማካኝነት እሱም በከተማዋ መረጋጋትና ሰላም ተገረመ። ስቲፋኖም አመጹን በማስቆሙ ካስትሩ ሲሲድ ለሱ መልካም እንደሚሆን በመገመት ልዑሉን ጎበኘው። እሱም እንዴት ሰላም እንዳመጣ ከተናገረ በኋላም የካስትሩ ወጣቶችና ልዑላን ስልጣን የተራቡ ነገር ግን ልምድ የሌላቸው መሆናቸውን ተናገረ። ቤተሰቡ ሲቀድም ለካስትሩ ሲል ያደረገውን ልግስና ማስታወሰ። በእነዚህ ሁላ ምክንያቶች ታላቁ ልዑል ለፓጊዮስ ቤተሰብ ምህረት እንዲያደርግና አቤቱታቸውን ይሰማ ዘንድ ጠየቀ። ይህም ትክክለኛ ውሳኔ እንደሆነ አስረዳ። ምክንያቱም የሱ ቤተሰብ በፍላጎታቸው ያለማንም አስገዳጅነት የጦር መሳሪያቸውን መፍታታቸውንና ለልዑሉ የሁሉ ጊዜ ደጋፊ መሆናቸውን ጠቀሰ። ካስትሩ ሲሲድ በትዕግስት አዳመጠ። አንዳችም መናደዱና ቅር መሰኘቱን የሚያሳይ ስሜት አላሳየም። ይልቁንም ፍትህ እንደሚሰጥ ለስቲፋኖ ነገረው። በተፈጠረው ቅሬታ ላይ ለመነጋገርና ስምምነት ላይ ለመድረስ መላው ቤተሰቡን ወደ ቤተ መንግሥት ይዞ እንዲመጣ አዘዘው። ሲለያዩም ሩህሩህና ቅን ለመሆን እድል ስለሰጠው ፈጣሪውን አመሰገነም። ምሽቱ ላይ የፓጊዮስ መላው ቤተሰብ ወደ ቤተ መንግሥቱ መጣ። ካስትሩ ሲሲድም ወዲያውኑ እንዲታሰሩ አደረጋቸው። ከጥቂት ቀናት በኋላም ሁሉም ተገደሉ፣ ስቲፋኖም ጭምር። ተረጓሚም ስቲፋኖ ዲ ፓጊዮስ መሳፍንታዊ ስርዓት በአመክሮ ይሰራጫል ብሎ የሚያስብ ማሳያ አራያ ነው። በእርግጥ በባለፈው ዘመን ፍትህና ልግስና ይጠበቅ ነበረም። ከካስትሩ ሲሲድ ጋር በተያያዘ ግን ዋጋ የሚያስከፍል ሆነም። ስቲፋኖ ልዑሉ በክህደትና ደም በማፍሰስ ለስልጣን እንደበቃ ያውቅ ነበረም። ልዑሉ ከሁሉ ሲቀድም የቅርቡን ታማኝ ወዳጁን ለሞት ያበቃ ነው። ለካስትሩ ሲሲድ የጥንት ወዳጅን መግደል
ታላቅ ስህተት መሆኑን በነገሩት ጊዜም እኔ ገደልኩት የጥንት ወዳጅ አይደለም አዲስ ጠላት እንጂ ማለቱ እዚህ ተቀሳል። እንደ ካስትሮ ሲሲዲ ያለ ሰው የሚያውቀው ስልጣንና የግል ፍላጎትን ብቻ ነው። አመጹ በጀመረ ጊዜም አመጹን አቁሞ የሱን ምህረት መጠየቅ እጅግ አደገኛ ጨዋታ ነበር። በርግጥ ስቲፋኖ ዲፓጊዮ እንዲህ አይነቱን እጅግ አደገኛ ስህተት ቢሰራም ሌላ አማራጮች ግን ነበሩት። ለካስትሮ ሲሲድ ገንዘብ መስጠት፣ ወደፊት ስለሚያደርገው ቃል መግባት፣ ለሱ በስልጣን ላይ መቆየት ስለሚሰጡት ድጋፍ መንገር፣ በሮም ካሉ እጅግ ተጽዕኖ ፈጣሪ ቤተሰቦች ጋር ያላቸውን ግንኙነት፣ ለምሳሌ ታላቅ ጋብቻ ለመመስረት መዘጋጀታቸውን መንገር ይችል ነበር። ከነዚህ ይልቅ ስቲፋኖ ምንም አስገዳጅ ሁኔታ የሌለውን ያለፈውን ጊዜ ነበር የተጠቀመው። ውለታ ለማይረሳ ሰው እንኳን እርካታ በቀላሉ አውልቀው የሚጥሉ ሸክም ነው። በዚህ ጉዳይም የፓጊዮስ ቤተሰብን በማስወገድ ካስትሮ ሲሲድ ለነሱ የነበረውን ግዴታ ተወጣ። ህጉን መረዳት። እንደ ጎርጎሮሳውያኑ የዘመን ቀመር በአመት ዓለም በ433 የኩርሴራ ደሴት በስተኋላ ጎርፋር የተባለችውና ኮሪንዝ የተባለች የግሪክ ከተማ በጦርነት አፋፍ ላይ ነበሩ። ሁለቱም ወገኖች የአቴናውያንን ድጋፍ ለማግኘት አምባሳደሮቻቸውን ወደ አቴንስ ላኩ። ይህም ታላቅ ጉዳይ ነበረ፣ ምክንያቱም የአቴንስ ድጋፍ ያገኘ የትኛውም ወገን ጦርነቱን ማሸነፍ እርግጥ ነበረና። በጦርነቱ ያሸነፈ ወገንም ለተሸናፊ ወገን ምህረት እንደማያደርግም እንዲሁም የኩርሲራው አምባሳደር በመጀመሪያ ተናገረ። እሱም አገሩ ለአቴንስ ከዚህ ቀደም ድጋፍ አለማድረጓን በግልጽ ተቀብሎ ተናገረ። እንዲያውም ከአቴንስ ጠላት ጋር አብሮም እንደነበረ አመነ። በእርግጥ በኩርሲራና በአቴንስ መካከል ምንም አይነት ወዳጅነትና ትብብር አልነበረም። አምባሳደሩ ይህን አመነ። እሱ ወደ አቴንስ የመጣው ከፍርሃት የተነሳ ነው። የኮርሴራ ደህንነት አስግቶት እዛ ሊያቀርብ የሚችለው ብቸኛ ስጦታ የሁለቱን አቻ ፍላጎት የሚያረካ መሆን አለበት። ኮርሴራ በብዛትም ሆነ በጥንካሬ ከአቴንስ የሚልቅ የባህር ኃይል ያላት ናት። በሁለቱ አገራት መካከል አጋርነትን መፍጠር ደግሞ ፍጹም የማይቻል ኃይልን ያስገኛል። ይህ ደግሞ አቴንስ በተቀናቃኟ ስፓርታ ላይ የበላይ ሆና ለማስፈራራት ያስችላታል። ይህ ነው በእርግጥ የኩርሴራው አምባሳደር ለመደራደሪያነት ያቀረበው ስጦታ። የኮሪንዝ ተወካይ እጅግ መሳጭና ውብ ንግግር አደረገም። ከኩርሴራው ተወካይ ደረቅና ከማይመስጥ ንግግር በተቃራኒ እሱ ሀገሩ ሲቀድም ለአቴንስ ያደረገችውን ሁሉ ዘረዘረም። እሱም አቴንስ ከቀደመው ጠላቷ ጋር ስምምነት ብትደርስ የቀድሞ ወዳጇን ገፍታ ሌሎች አጋሮቿ እንዴት ይቀበሏታል ሲልም ጠየቀም። የእነሱ ታማኝነት ቦታ እንደማይሰጠው ምሳሌ በማድረግም የቀደመ ስምምነታቸውን ያፈርሳሉም ማለት። የሄሌኒክ ሕግን ጠቅሶ ኩሪንዝ ላደረገችው መልካምነት በሙሉ ሊከፈላት ይገባል ሲልም ወገተም። ኩሪንዝ ለአቴንስ ያደረገችውን ድጋፍ በዝርዝር ከተነተነ በኋላም ለጥሩ ወዳጅ መደረግ አለበት ያለውን ልግስና በመጥቀስ ንግግሩን ጨረሰ። ንግግሩ ካበቃ በኋላ የአቴንስ ሰዎች በጉዳዩ ላይ በጉባኤ መከራከር ጀመሩ። በሁለተኛው ወርም በከፍተኛ የድምፅ ብልጫ ከኩርሴራ ጋር ለማበር ወሰኑ፣ የኩሪንዝን ድጋፍ ውድቅ በማድረግ። ትርጓሜም፣ ታሪክ የአቴና ሰዎች በቃል አክባሪነትና ታማኝነት ያስታውሳቸዋል። ይሁንና በድንቁ የግሪክ ታሪክ ደግሞ እውናዊውን ዓለም በመረዳትም ይታወቃሉ። ለነሱ ጥሩ ተግባራዊ አመክኖ የሌለው ሀቲትና ስሜታዊ ዲስኩር ቦታ የለውም። በተለይም ደግሞ ስልጣናቸውን የሚመለከት ከሆነም የኩሪንዙ አምባሳደር ያልተረዳውም ሀገሩ ለአቴንስ ሰዎች በባለፈው ዘመን ያደረገችውን ውለታ መዘርዘሩ እነሱን እንደሚያበሳጫቸው ነው። እንዲያውም የጥፋተኝነት ስሜት የሚያሳድርባቸውና በግዴታ ውስጥ እንዳሉ አይነት ስሜት የሚፈጥርባቸው ነው። የአቴንስ ሰዎች ስላለፈው ዘመን ውለታና የጓደኝነት ስሜት ደንታ አይሰጣቸውም። በተመሳሳይም ሌሎች አጋሮች ኩሪንዝን ያለመደገፍ ተገቢ እንዳልሆነ ቢያምኑም ከግሪክ የከተማ መንግስታት ታላቅ ከምትባለው አቴንስም ሊለያዩ እንደማይችሉም እንዲሁም አቴንስ ግዛቷን የገነባችው ኃይል ነው።
ከዚህ በመውጣት የሚያምጸውም የሚመለሰው በኃይል ነው። ሰዎች ስላለፈው ጊዜ ወይም ስለመጪው ጊዜ የማውራት ምርጫ አላቸው። ተግባር ላይ የሚያተኩር ሰው ግን የሚመርጠው የወደፊቱን ነው። ያለፈውን ዘመን በመርሳት ኤኮርሴራ ሰዎች ለተግባር ሰው ተግባራዊ ሐሳብ ማውራት እንደሚገባ ነው የተረዱት። በስተመጨረሻም በርግጥ ሁሉም ሰው የተግባር ሰው ነው። ምክንያቱም ከራሳቸው የግል ፍላጎት በተቃራኒ የሚከወኑት እጅግ ቢበዛ አንዳንዴ ብቻ ነውና። ህጉ ሲገለበት አንዳንድ ሰዎች ለራሳቸው የግል ፍላጎት ብለው መለመንና ማጎንበስ እጅግ አስቀያሚና ክብር ማጣት አድርገው ይመለከቱታል። ሌሎች ደግሞ ይህንኑ ለጠየቁት የሚያደርጉትን እንደ በጎ አድራጎት ምህረትና ፍትህ ይወስዱታል። እንዲያውም ባንተ ላይ ያላቸውን የበላይነት የሚያዩበት ስሜት ይመስላቸዋል። እርዳታ በምትሻ ጊዜም በእነሱ ሥልጣንና ክብር ላይ አተኩር። ካንተ ምንም የማይፈልጉ ጠንካሮች ሊሆኑ ይችላሉ። የበላይ ሆኖ ከመታየት በቀር ይህ የሚያሰክራቸው ወይን ነውና። ይህ ከሆነ ያንተን ሐሳብ በገንዘብ ለመደገፍ ይሟሟታሉ። እጅግ አያል ከሆኑ ሰዎችም ጋር ያስተዋውቁሃል። በእርግጥ እንደሚታወቀው ይህን የሚያደርጉት በበዛ ሕዝብ ፊት ነው። ሰው በበዛ ቁጥር እጅግ ጠቃሚያቸው ነህና። ይሁንና ሁሉም ሰው የግል ፍላጎቱን ለማሳካት ጥማት ብቻም ሰውን አይቀርብም። እንዲያውም አንዳንድ ሰዎች ራሳቸውን ከዚህ ያርቃሉ፣ ምክንያቱም በዚህ የተነሳሱ ሆነው መታየት አይፈልጉምና። እውነተኛውን የልባቸውን መሻት ግን ጥሩ አጋጣሚ ሲፈጠር ይገለጣል። አይናፋራቱን ይህን ዕድል አትስጣቸው። እርዳታ በመጠየቅህ እንዳጭበረበርካቸው አትውሰድ። መስጠት በእርግጥ ደስታ የሚፈጥርላቸው ነው፣ ሰጪ ሆኖ መታየትም እንዲሁም። በሃያላን ሰዎች መካከል ያለው ልዩነት በደንብ ለይተህ እወቅ። እናም ምን እንደሚያስደስታቸውም እንዲሁም። እጅግ የበዙ ቁንቋኖች ከሆኑ የእነሱን በጎ አድራጎት አትሻም። ለጋስና መልካም ሆኖ መታየት ከፈለጉም ለቁንቋናነታቸው ቦታ አትስጠው። እጅግ አቋራጭና ምርጡ ሐሳብ የማግኘት ዕድል ሰዎች አንተን ለትልቅ ስፍራ ማድረሳቸውንና የእነሱም ጥቅም እንደሆነ ማሳየት ነው። ጄንዲላ ብሪዩር። ሕግጋተ ሥልጣን። ደራሲ ሮበርት ግሪኔ። ትርጉምና አቅራቢ ጌታውን ንጋቱ። መጽሐፉን በገበያ ላይ ታገኙታላችሁ።